እዛ ፎቶ ላይ ያለው አንተ ነህ? አዎ ከተግባር ስመረቅ የተነሳሁት ፎቶ ነው። ምን ነው? ፎቶውን ስትነሳ ዲፕሎማን ቀምጣው ነበር እንዴ? እውነት አያስቅም? ጓድ ሴፈ የነገዋ ሚስቱን ለመጀመሪያ ጊዜ ያያት ቀን አታናግረውን ብለን ተወራደን ነበር። እንዳልነውም ገላምጣው ሄደች። ዛሬ ግን በጽናትና በለኝነት ሚስቱ ሊያደርጋት ነው። ሴፈ ማግኘት የማይችለው ነገር የለም። ማንም ሰው የኔ የሆነውን ነገር ሊወስድ አይችልም። እግዚአብሔር እንኳን ቢሆን ለጀግናውና ለቆራጡ ጓድ ሴፈ አንዲት አይት ከዞን ጋር በትገጥም የምታሸንፉ ይመስላል። አየ ማንን እየተዳፈርክ እንደሆነ አላወቅ። እኔ ሰይፈ በፈለኩት ጊዜ ከዚህ ምድር ላጠፋ እንደምችል አልተገነዘብክ። ስለዚህ እሱን ደግሞ አሁን አሳያለሁ። አልፈራህም። ጻሜን እንደዚህ በቀላሉ ማደርጎ ይመስላል? አልገል ነገር ግን መጨረሻ ወደ ሌለው የልቂትና የስቃይ ቦታ እሰደሃለሁ። በዛ እሳት ውስጥ ሆነ ሞትን ስትመኝ ሞት እንደ ሰማይ ይርቃል። ዛት አሩስት ሆነ ምንውስ ትመኝ ደሞ ሞት እንደ ንፋስ ሽውላል። ቀንና ሌሊት በዛ ስቃይ ውስጥ ሆነ አንድ ነገር ታስታውሳለህ። አንድ ነገር ይቀረኛል። ስለ ቤቴ አታስ፣ እኔ እንከባከባታለሁ። የጀመርነውን ሁለተኛ ዙር አሰሳ በመቀጠል እያንዳንዱ እድሜው ለውጊያ የደረሰ ወጣት ከየቤቱ በመልቀምና ወደ ጦር ግንባር በመላክ ለእናት አገራችን ጥሪ
ምላሽ እንሰጣለን። ሁሉም ነገር ወደ ጦር ግንባር ሶደሬ የፊልም ቻናል